ፋሪስ ተሪል ባላለሁ የወልቂጤ ዩኒቨርሲቲ ፕሬዝዳንት ነኝ። ምናልባት ከትውልድ አመትና ጊዜ ለመጀመር እኔ ተወለድኩት በ1972 አዲስ አበባ ላይ ነው ተወለድኩት። ነገር ግን ከአጭር ጊዜ ቆይታ በኋላ በቤተሰብ ዝውውር ምክንያት እና ኤነር የሚባለው ወረዳ ላንካቶሬ ቀበሌ ገበሬ ማህበር ላይ ከአባቴ ጋራ ከቤተሰቤ ጋራ ወደዛ በመምጣት የቅድመ መደበኛና እንዲሁም ደግሞ ከአንደኛ ክፍል ጀምሮ ትምህርት ዛን የጀመርኩት ከአንደኛ እስከ ስድስተኛ ክፍል የተማርኩበት ትምህርት ቤት ከቤተሰቤ መኖሪያ ወደ 6 ኪሎ ሜትር ርቀት ያለው ቦታ ነበረ። እንግዲህ በዛ በጨቅላ እድሜ ያንን ቦታ እየተመላለስኩ ተምሬያለሁ። ከ7 እና 8 ደግሞ በዛ ትምህርት ቤት ደረጃ ስላልነበረ ከቤተሰቤ ወደ 8 ኪሎ ሜትር የሚርቅ ቦታ በቀን ያው ደርሶ መልስ 16 ኪሎ ሜትር ማለት ነው በእግር እየተመላለስኩኝ ከአንድ እስከ 8 በአጠቃላይ በዚህ ዞን በሚገኙ ትምህርት ቤቶች ጨርሻለሁ። በወቅቱ 8ኛ ክፍል ካጠናቀቅኩ በኋላ ሀይ ስኩል ልማር የምችልበት እድል በአቅራቢያ አልነበረም። ነገር ግን ደግሞ በትምህርቴ በጣም ጎበዝ ነበር። ሁሌም ከክፍል አንደኛ ነበር የምወጣው። ስለዚህ 8ኛ ክፍል ከጨረስኩ በኋላ በጥሩ ውጤት አጠናቀቄ በአቅራቢያ ትምህርት ቤት ስላልነበረ ከቤተሰብ ከሌላ ዘመድ ጋር ለመማር አዲስ አበባ ነው ሄድኩት። አዲስ አበባ ደግሞ እንደ አጋጣሚ ሆኖ ምናልባት በኢትዮጵያ ታሪክ ዘመናዊ ትምህርት የተጀመረበት በዳግማዊ ምኒልክ ትምህርት ቤት ከ9ኛ ክፍል ጀምሮ እስከ 12ኛ ክፍል እዛ አጨረስኩኝ። እዛም ስማር ደግሞ አንደኛ የመውጣቱ ልምድ ማስቀጠል እንፈልግ ስለነበረ እዛም እስከ 12ኛ ክፍል ድረስ አንደኛ ውጤት በማግኘት አንደኛ ደረጃ በመያዝ በ1991 ዓ.ም የከፍተኛ ትምህርት ማጠናቀቂያ በዛን ሰዓት ኢኤስኤልሲ የሚባለውን ፈተና ተፈትኜ 3.8 በማምጣት አዲስ አበባ ዩኒቨርሲቲ በ1992 ገባሁ ማለት ነው። በ1992 አዲስ አበባ ዩኒቨርሲቲ ገባሁ በኋላ የ6 ዓመት ፕሮግራሙን የተከታተልኩት በእንስሳት ሕክምና የመጀመሪያ ዲግሪ በ1997 አገኘሁኝ። በ1997 መንግስት ተጨማሪ ዩኒቨርሲቲዎችን ሲያስፋፋ ሁለተኛ ትውልድ የሚባል ዩኒቨርሲቲዎች ሲያስፋፋ የተሻለ ውጤት ስለነበረኝ ስፖንሰር ተደርጌ በትምህርት ሚኒስቴር ቅጥር እድል አግኝቼ ማስተር ሴዝ አዲስ አበባ ዩኒቨርሲቲ ቀጠልኩ ማለት ነው። በአዲስ አበባ ዩኒቨርሲቲ የትሮፒካል ቬተርነሪ ኢፒዲሞሎጂ የሚባል ፕሮግራም ተከታትዬ በ1999 ጨረስኩ። ከጨረስኩ በኋላ እጣ አውጥቼ በእጣ ወሎ ዩኒቨርሲቲ፣ ደሴ ላይ የሚገኝ ወሎ ዩኒቨርሲቲ፣ በዛን ሰዓት ደሴ ኮምቦልቻ ዩኒቨርሲቲ ነበር የሚባለው፣ እዛ ደረሰኝ። እዛ ደርሼ ዩኒቨርሲቲውን ካቋቋሙት መካከል አንዱ ነኝ ማለት ነው። ከ1999 ክረምት ላይ ከገባሁ በኋላ 2000 ላይ እኔ በተሰለጠንኩበት ዘርፍ አንድ ትምህርት ክፍል ከአንድ ጓደኛዬ ጋር ለሁለት ሆነን አቋቋምን። ከዛ በኋላ ለሁለት ዓመት ተኩል አካባቢ እዛ በትምህርት ክፍል ኃላፊነትም እያገለገልኩ ቆይቼ ለሶስተኛ ዲግሪ ወደ ህንድ አቀናሁ። በህንድ ደግሞ ሶስተኛ ዲግሪ ወይም ፒኤችዲ ጨርሼ በእኛ አቆጣጠር በ2007 ያው ጨርሼ ተመለስኩ ማለት ነው። ከተመለስኩ በኋላ በዛው ዩኒቨርሲቲ በተለያዩ ኃላፊነቶችን እንዲሁም በአስተማሪነትም በተመራማሪነትም ቆየው። በ2009 ላይ ደግሞ ሚዛን ቴፒ ምናልባት ካወቃችሁት በዚሁ ደቡብ ክልል የሚገኝ ዩኒቨርሲቲ ነው። እዛ ዩኒቨርሲቲ በአካዳሚ ፕሬዚደንትነት እንዳገለግል ጥያቄ ሲቀርብልኝ እዛም ያለውም ዩኒቨርሲቲ ትንሽ ለቤተሰቡም ትንሽ ወደዚህ ስለሚቀርብ ጥያቄ ተቀብሎኝ እነሱም በክብር በሽልማት ሸኝተውኝ ሚዛን ቴፒ ዩኒቨርሲቲ በአካዳሚ ፕሬዚደንትነት ተቀላቀልኩ ማለት ነው። ነገር ግን ወደ ሚዛን ቴፒ ዩኒቨርሲቲ ከመጣሁ በኋላ በወቅቱ እኔ አካዳሚ ቫይስ ፕሬዚደንት ሆኜ ስመጣ በዩኒቨርሲቲ የነበረው ተጠባባቂ ፕሬዚደንት ነበረ። በዛን ሰዓት ፕሬዚደንትነት፣ ምክትል ፕሬዚደንትነት በሹመት ነው የሚሰጠው እና 18 ቀን ያህል ብቻ በአካዳሚ ፕሬዚደንትነት ከቆየሁ በኋላ ፕሬዚደንት ሆኜ በሹመት እዛው ፕሬዚደንት ሆኜ ማገልገል ጀመርኩ ማለት ነው። 2009 ላይ ከጥር ጀምሮ 2009 2010 11 እስከ 12 መግቢያ ድረስ በፕሬዝደንትነት እዛው እያገለገልኩ ባለሁበት ሰዓት ላይ ስቲል አሁንም ወደ መሀል ወደ መቅረብ ቅድም እንደጠቀስኩት ከዚያ አካባቢ ነኝ የወጣሁትና 8ኛ ክፍል ጨርሼ ከወጣሁ በኋላ በዚህ አቅራቢያ ማገልገል እድሉም ስላልነበረኝ ወልቂጤ ዩኒቨርሲቲ የፕሬዝደንትነት ውድድር መደብ ሲያወጣ በዛ መደብ ላይ ተወዳድሬ በአብላጫ ውጤት አንደኛ ወጥቼ በዚህ ቦታ ላይ በውድድሩን መሰረት ያደረገ ሹመት አግኝቼ ወደዚህ ዩኒቨርሲቲ 2012 ላይ ተቀላቀልኩ ማለት ነው። ያው ከመጣሁ በኋላ እንግዲህ አሁን አንድ ዓመት
ከ8 ከ9 ወር አካባቢ ሆኗል ዩኒቨርሲቲውን ያገለገልኩ ከኛለሁ ማለት ነው። ያው እኔ ባለ ትዳርና የሶስት ወንድ ልጆች አባት ነኝ። ያው የመጀመሪያ ዩኒቨርሲቲ ያለው ነው ትዳር ያስኩት በ2001 ዓመተ ምህረት ወደ ዩኒቨርሲቲ ላይ መምህር ሆኜ ማለት ነው። ሶስት ወንድ ልጆች አሉኝ። የተራጋሪ በዚህ አጋጣሚ በጣም ማመስገን ፈልጋለሁ። ለኔ ለዚህ መድረስ ትልቅ አስተዋጽኦ ያላት እሷ ናት። ባለቤቴ ላይ ያለኝ ነገር ምንድነው? እምችለው ኬር አረጋግላታለሁ፣ ግን እቤት ውስጥ እኔም ተጨማሪ ልጅ ነው መሆንባት። ለተራጋሪ ተጨማሪ ልጅ አራተኛ ልጅ ነኝ ማለት ነው። ቤቴ ሲሄድ እንደ ልጅ ያረጋኛል፣ እሷም እንደናት ኬር ታረጋግልኛለችና እንደናት ሆናም ብዙ ነገር ስለምሸፍንልኝ ለሷ ትልቅ ክብርና አድናቆት አለኝ። ስሟ የኢየሩሳሌም መንገሻ ነው የምትባለው። መልካም። እንግዲህ ያው ወልቂጤ ዩኒቨርሲቲ ከየካቲት 1/2012 ጀምሮ ነው እዚህ የተቀላቀልኩት። እዚህ ከተቀላቀልኩ በኋላ ያው የዩኒቨርሲቲው ማህበረሰብ ያለፉት የተለያዩ ዩኒቨርሲቲ ነበሩ ልምዶችንም ያቅ ስለነበረ ሞቅ አድርጎ ነው የተቀበለኝ። ተቋሙ ባዕድ አልሆነብኝም፣ ቶሎ መላመድ ችያለሁ። ዩኒቨርሲቲያችን የአፕላይ ሳይንስ ዩኒቨርሲቲ ወይም ተግባር ተኮር የሚባል ሳይንስ ዩኒቨርሲቲ ስለሆነ ኢትዮጵያ ውስጥ ከሚገኙ ቶፕ ከሚባሉ 5-1 መሆን ነው በአምስት ዓመት እቅዱ። በአስር ዓመት ራዕያችን ግን አጠቃላይ ኢትዮጵያ ውስጥ ካሉ የተግባር ተኮር ዩኒቨርሲቲ ኦፍ አፕላይ ሳይንስስ ቀዳሚ መሆን፣ አንደኛ መሆን የሚል ራዕይ ሰንቀን ነው የምንንቀሳቀሰው። ዩኒቨርሲቲያችን ደርሶ ማየት የምፈልገው ከምሩቃን አንጻር የሚሉ ምሩቅ ከማህበረሰብ አገልግሎት አንጻር አሳታፊ የሆነ ከምርምር አንጻር ደግሞ ችግር ፈቺ የሆኑ ምርምሮችን ሰርቶ ፋይዳ ያለው ተቋማዊ አካባቢያዊና ሀገራዊ ፋይዳ ያላቸው ስራዎችን መስራት ነው። ከመጣ በኋላ እንግዲህ የመጡ ለውጦች ብዙ ባልኩራራም ቀላል የማይባሉ ለውጦች መጥተዋል። አንደኛው ኮቪድ ራሱ በፈጠረው አጋጣሚ ኮቪድ ራሱ ተጽዕኖ ቢኖረውም እንደ መልካም አጋጣሚ በመጠቀም ዩኒቨርሲቲያችንና የአካባቢው ማህበረሰብ የዞኑ ማህበረሰብ በዙሪያ ያለው ማህበረሰብ ጋራ የመተዋወቅ የመገናኘት የመቆራኘት እድሎች ተፈጥሯል። ይሄ አንዱ እንግዲህ አንድ ለውጥ ነው ብዬ ነው የምወስደው። ሁለተኛ አጠቃላይ በተቋማዊ አሰራራችን ላይ ለስራ ሰዓት የሚሰጠው ትኩረት፣ የተቋማዊ አሰራር መሻሻል እንዲሁም የተጠያቂነትን የማስፈን ላይ ለውጦች አሉ። እንዲሁም መምህራን ፍልሰት አንዱ የታዳጊ ዩኒቨርሲቲዎች የሁለተኛ ትውልድ የሶስተኛ ትውልድ የአራተኛ ትውልድ ዩኒቨርሲቲዎች ትልቁ ፈተናቸው ከአንጋፋዎቹ በእርግጥ ቸገሩበታል። ችግር ምንድን ነው? መምህራን ፍልሰት ነው። ለመምህራን ፍልሰት አንዱ መከላከል የምንችለው የመምህራን ምቹ የሆነ የመኖሪያ ቦታ የስራ ቦታ መፍጠር ነው እና ከዛም አንጻር የመምህራን መኖሪያ ቤት በቅርብ ጊዜ ምናልባት ተቀጣይ ጥቂት ሳምንታት ልናሰራጫቸው የምንችለው ወደ 250 አካባቢ አባወራ የሚያስተናግድ መምህራን መኖሪያ ቤት እንደዚሁ በማጠናቀቅ ላይ እንገኛለን። መሰረተ ልማቱን ጭምር እያሟላን ማለት ነው እና እነዚህ እንግዲህ የተወሰኑ ለውጦች ናቸው ብሎ መውሰድ ይቻላል። እንደ አጠቃላይም በአካዳሚክ ኮሚኒቲው በመምህራን ዘንድ የተቋማዊው ባለቤትነት ስሜት በጣም ሬስለስ ሆኖ ከስራ ሰዓት ውጪ ጭምር የመስራት ከስራ ቀናት ውጪ ጭምር የመስራትና ተቋሙ ወደፊት እንዲሄድ የማደግ የማድረግ የመደገፍ ለውጦች በጣም አበረታች የሆኑና ተስፋ ሰጪ የሆኑ ለውጦች አሉ። የመምህራን እድገትንም ብንወስድ መምህራን በሰሩት ምርምር ለተቋሙ ባበረከቱት አስተዋጽኦ ደረጃ ያድጋሉ። ከረዳት ከሌክቸርነት ረዳት ፕሮፌሰርነት ያድጋሉ እና ያንም ቀደም ሲል የነበረው የተቋሙ የራሱን ውስጥ አሰራር መመሪያ ያለው እሱን መሰረት በማድረግ እንዲሁም ደግሞ ሃርሞናይዝ ሆኖ የመጣውም አለ። ያንንም በመተግበር መምህራን በሰሩት ባበረከቱት አስተዋጽኦ ልክ እንዲያድጉ በማድረግ እርካታቸው እየጨመረ ለተቋሙ ግንና እንዲቆሙ የማድረግ ስራዎች ተሰርተዋል እና በዚህም ለውጦች አሉ። ወልቂጤ ዩኒቨርሲቲ ደርሶ ማየት የምፈልገው በበርካታ ዘርፎች ምሳሌ የሚሆን ዩኒቨርሲቲ፣ ምሩቃኖቹ የሚያስታውሱት እዛ ተመርቄ በመውጣቴ የተሻለ ቦታ ደረስኩ የሚሉት፣ ህብረተሰቡ ወልቂጤ ዩኒቨርሲቲ በሰራው ስራ በሰራው ምርምር በእኛን አሳትፎ በሰጠው አገልግሎት ህይወታችን ላይ የሚታይ ተጨባጭ ለውጥ መጥተዋል ብሎ የሚያመሰግነው፣ ለሀገር እድገት ሀገራችን ለሰነቀችው ላለመችው ራዕይ መሳካት የጎላ አስተዋጽኦ የሚያደርግ ዩኒቨርሲቲ ሆኖ በተግባር ተጨባጭ
ለውጥ የሚያመጣ ዩኒቨርሲቲ ሆኖ ማይተን እና ተጽዕኖ ፈጣሪነቱ ከሀገርም አልፎ በአፍሪካም ባለም ደረጃ ይጣቀስ የሚችል ዩኒቨርሲቲ ሆኖ ማይተፈልጋለሁ።